ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ፣ ወይም ደግሞ ይህን ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። ዛሬም እንደተለመደው አንድ ምግብ እንሰራለን። እዚህ ጋር እንደምታዩት በጣም የሚያምር ጤናማ፣ በጣም ቆንጆ፣ እንደገና ደግሞ ጊዜ የማይጨርስ በጣም በተሎ አንዳንዴ ደከም ሲለን ተሎ ሰርተን የምንመገበው አይነት ነገር እንሰራለን። በጣም ተወዱታላችሁ ብዬ ተስፋ አረጋለሁ። በእርግጥ ይህንን ብዙዎቻችሁ ሞክራችሁ በልታችሁ የምታውቁት ነው ብዬ አስባለሁ። እኔ ዛሬ እንዴት በቤቴ እንደማዘጋጀው ነግራችኋለሁ። ብዙ ጊዜ እዚህ ሀገር ነጮቹ ቺክን ሲዘር ሳላድ ብለው በጣም ይመገቡታል። እኔም በጣም ነው የምወደው እና የምንጠቀማቸው ነገሮች እዚህ ጋር እንደምታዩት አሉ። ይህን ቪዲዮ ተመልክታችሁ ከወደዳችሁት ላይክ ማድረግ አትርሱ። ያለ እኔ ትልቅ ሰፖርት ይሆናል። ዩቱብ በራሱ ሪከመንድ ለሌሎቹ እንዲያደርግ ያደርገዋል። ሰብስክራይብ ካላደረጋችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ። ለማንኛውም ወደ አሰራሩ እንሄዳለን። እዚህ ጋር ይሄ ሽንኩርቱና አልመንዱ ኦፕሽናል ነው፣ ግን እኔ በጣም እወደዋለሁ። እናንተም እንደዛ የምታገኙት ከሆነ ጨምራችሁ ብትሞክሩት በጣም ይጣፍጣል። ያው መጀመሪያ የምናደርገው ምንድነው፣ መጥበሻችንን ሚዲየም ሂት ላይ አድርገን ዘይት እንጨምርና ዶሯችንን ጨምረን መጥበስ ነው። ያው እንግዲህ ብዙ ጊዜ ብዙ ምግቦችን ስንሰራ ተሎ በቀለል ባለ መንገድ ጤናማ በሆነ መንገድ ለመስራት ሞክራለሁ። እኔ ለራሴ ለቤቴ ሁሌም ደግሞ እዚህ ሸር ማድረጋችሁ ይዤላችሁ የሚመጣው ነገር እኔ ቤቴ ተመችቶኝ የምንበላውን ለእኔም ለቤተሰቦቼ ነው። ግን እናንተ ደግሞ እንድሰራላችሁ እንዳሳያችሁ የምፈልጉት ነገር ካለም ለሚነው ኮሜንት ላይ ልትጽፉልኝ ትችላላችሁ። ያው ማቀው ከሆነ ከአሁን በፊት ሞክሬው የምወደው ነገር ከሆነ ይዤላችሁ እመጣለሁ ማለት ነው። ያው ይህ ቪዲዮ ሁሌም እንደምላችሁ ኢንስፓየር ለመደራረግ አንዳችን ለአንዳችን ሞቲቬት ለመደራረግ ያክል ነው እንጂ ሁሉንም ነገሮች በእርግጠኝነት ብዙዎቻችን የምንሰራቸው ናቸው ብዬ ገምታለሁ። እና እንዴት ናችሁ? ሁሉ ነገር ሰላም እናንተ ጋር? እኛ በጣም ደህና ነን አልሐምዱሊላህ። እንዳያችሁት ነጭ ሽንኩርትና ዝንጅብልም ጨመርኩ። አሁን በደንብ ጠብሰዋለሁ። ይህንን ሳላድ ሳዘጋጅ ዶሮዎቹ ቀላ ብለው ጠንከር ብለው ሲበስሉ ደስ ይለኛል። እርግጥ ይሄ አሰራር ዶሮውን ቀቅለው ልክ እንደ እንዲህ በቃ ጠምስስት ያለ አይነት ዶሮ ሆኖ ከታትፈው እንደዛም ይበላል። እኔ ግን በእርግጥ ይህን የምወደውን አይነት የምሰራውን ነው ማሳያችሁ ማለት ነው። በተመቻችሁ ወይ እናንተ ማድረግ ትችላላችሁ። ጀስት አይዲያውን ጤናማ አበላላችንን ማዳበር የሚለውን ለማለት ያክል ነው ዛሬ ይዤላችሁ የመጣሁት። አሁን ደግሞ እዚህ ጋር ስጨምር ያያችሁት ይሄ የፈረንጅ ቃሪያ የሚባለውን ስዊት ፔፐር ነው ያደረግኩት። በጣም ደስ ይለኛል እሱ ራሱ። ልጆቼም በባዶ እንደዚህ እንደ ስናክ ይወዱታል፣ ይበሉታል። እና ብዙ አላብስለውም፣ ትንሽ እንዲሁ እሳት እንዲነካው ለብ ለብ ነገር ነው የማደርገው። ከዛ ቅመም፣ የምትፈልጉትን ቅመም መጠቀም ትችላላችሁ። ሁሌም እንደምላችሁ እኔም ማድረገውን ብቻ አይደለም መጠቀም ያለባችሁ። እኔ ለዛሬ የቆንጆ በርበሬ ብላክ ፔፐር ነው የምጠቀመው። እናንተ ግን የምትወዱት የሚመቻችሁ ካለ ኤኒቲንግ መጨመር ከፈለጋችሁ ትችላላችሁ። እንግዲህ እራት በአምስት ደቂቃ ስርትርት አድርገን እንደዚህ መመገብ እንችላለን። በጣም የሚጣፍጥ ነገር ነው። ሌላው ደግሞ ቅድም መጀመሪያው ላይ የምንጠቀማቸው ነገሮች ብዬ ካሳያችሁ ላይ ገበያ ላይ የማታገኙት ከሆነ የአካባቢያችሁ ስቶር፣ እኔ በእርግጥ እዚህ ከካስኮ ነው የገዛሁት፣ ግን ሽንኩርቱን የማታገኙ ከሆነ ያ የሽንኩርቱ ብዙ ጊዜ ራይስ ምናምን ስንሰራ በዘይት የምንጠብሰው አይነት ሽንኩርት ነው። ይሄ ያው ታሽጎ እነሱ አዘጋጅተው ስለሚሸጡት ነው እንጂ ብዙም ልዩነት የለውም። እና እንደዛ ካላገኛችሁ ሽንኩርቱን እናንተ ደረቅ አድርጋችሁ እንደዚህ ክሪስፒ እንዲሆን ከሽከሽ እንዲል አድርጋችሁ ጠብሳችሁ መጨመር ትችላላችሁ። ግን ካገኛችሁት ያ ቀላልም ስለሆነ ለምንስ እኛ ቤት ውስጥ እንሰራለን በሚል ይህን ያክል ደግሞ የተለየ ነገር ስለሌለው ውስጡ እንደዛ መጠቀም ትችላላችሁ። አልመንድ ደግሞ ያው አልመንድ በጣም ብዙ ጥቅም ያለው የነት አይነት ነው። እዚህ ጋር በእርግጥ አለርጂ ያለባችሁ ሰዎች እንዳትጠቀሙት፣ ግን ብዙ አለርጂ የሌለባችሁና ማያስቸግራችሁ ሰዎች ከሆናችሁ ይሄ አልመንዱ በጣም ይጣፍጣል። በተለይ የራሱ የሆነ ቅመም አብሮ ስለተጨመረበት የዛ ቅመም ለሰላጣችን ደግሞ ደስ የሚል አይነት ቴስት ሰጠዋል።
ከዛ ትንሽዬ ቀይ ሽንኩርት ጨምራለሁ። ይሄንንም ለጣዕም ያክል ነው። ቁንዶ በርበሬም ጨውም ሳደርጋይታችሁታል። በጣም ቀላል ነገር ነው። አያችሁ ጨረስን። አሁን ደግሞ ምን ፈልቀውን አይነት ሳላድ እናዘጋጃለን። እኔ በብዙ ጊዜ ቤት ውስጥ የምጠቀመው ላይክ ቲማቲም የሰላጣ ቀጠልና ኩኩምበር ነው። እናንተ ደስ ያላችሁን መጨመር የምትፈልጉትን አይነት ነገር መጨመር ትችላላችሁ። እኔ ለዛሬው ቀለል ያለ እንዲሁም ወደነው የምንበላው አይነት ነው ማዘጋጀው። ብዙ ጊዜ ለራት እንደዚህ ቀላል ነገር መጠቀም በጣም ቆንጆ ነው። በተለይ ውፍረት ለመቀነስ አይነት ሐሳብ ያላችሁ ልጆች እንዲሁም ደግሞ በተለይ ስራ አንዳንዴ ያምሽተን ምንመጣ ከሆነና ከዛ በኋላ ከሆነ ራት ምንበላ ከበድ ያለ ነገር ከበላን ያው ቶሎ ዳይጀስት ስለማይሆን እንደዚህ አይነት ነገር ለመብላት ሞክሩ። በርግጥ እኔ ይሄንን ነው ሁሌ ምንበላው ያልኩ አይደለም፣ ግን አንዳንዴ በጣም ቆንጆ ነው። እንደ ተለየ ቫራይቲ ነገርም ከብዙ ሰዓት ኪችን ከመቆም ለመገላገልም እንዲሁም ደግሞ ጤናማ የሆነ ነገር ለመብላትም ደስ ይላል። ልጆቻችሁ ራሱ እናንተ በተደጋጋሚ እንደዚህ የምታደርጉ ከሆነ እነሱም የዛን የመብላት ሀቢት ያድርባቸዋል። እና ብዙ ጊዜ በእርግጥ ልጆች ሰላጣ ላይ ትንሽ ያስቸግራሉ፣ ግን በተደጋጋሚ በመብላት እነሱም ጤናማ የሆነ ነገር እንደዚህ ይበሉላቸዋል ማለት ነው። እንደዛ ሞክሩት። ትወዱታላችሁ ብዬ ተስፋ አረጋለሁ። ከወደዳችሁት ብትነግሩኝ ከስር ኮሜንት ላይ ደስ ይለኛል። ላይክ ማድረግም አትርሱ። ሰብስክራይብ ካላደረጋችሁም አድርጉ። ይሄ ቻናል ለወደፊት የሆነ ነገር ያስተምረኛል እንጂ ያደርግበታለሁ ብላችሁ ካሰባችሁ ማለት ነው። ይኸው እንግዲህ ችክናችን ቀዝቅዞ ወጣ። ከዛ ላዩ ላይ ትንሽዬ ፐርስሊ ጨምርበታለሁ። ያው እንግዲህ እኔ ከዚህ በፊት ብዙ ቪዲዮዎችን አይታችሁ የምታውቁ ከሆነ የፐርስሊ ነገር በጣም እኛ ቤት የማይጠፋ ነገር ነው እና ከዛ ሰላጣችን ላይም በጣም ቀለል ያለ ድሬሲንግ ነው የምጠቀመው። ሁሌም እንደማደርገው ሎሚ፣ ኦሊቭ ኦይል፣ ብላክ ፔፐር እና ጨው አድርጌ ቀላቀላለሁ። እንዳልኳችሁ የፈለጋችሁትን አይነት ሰላጣ እናንተ መጨማመር ትችላላችሁ። ከዛ እንደዚህ ቆንጆ ራት ብሉ። እንግዲህ ተጋበዙልኝ። እንደወደዳችሁት በጣም ባለ ሙሉ ተስፋ ነኝ። ያው እኔ ለዛሬ እንደዚህ ስላዘጋጀሁት ነው እንጂ ከፈለጋችሁ ለሰላጣ ተብሎ የሚሸጠው ትንንሾቹ ደረቅ ዳቦዎች አሉ አይደል? እሱንም ብጨምሩበት ደግሞ ሞር በጣም ይጣፍጣል። እኔ ለዛሬ ያው ሽንኩርቱም አልመንዱም ስላለ በጣም የብዙ ነገር ሚክስቸር እንዳይሆንብኝ አልጨመርኩበትም፣ ግን ያን መጨመር ትችላላችሁ፣ ፍላጎት ነው። ስለተከታተላችሁኝ በጣም አመሰግናለሁ። በያላችሁ በሰላም ጤና ፍቅር ይብዛላችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ደህና ሁኑ። ባይ።